ሰላም ጤና ይስጥልኝ እንደምናላችሁ እኔ እግዚአብሔር ይመስገን በጣም ደና ነኝ በቅድሚያ እንኳን ወደ ሀተታ ቻነል በሰላም መጣችሁ ለቻነሉ አዲስ የሆናችሁ እንግዲህ ሀተታ ማለት ኢንቨስቲጌት ማድረግ ነው ብዬ እናገራለሁ በተደጋጋሚ ይህ ማለት መመርመር ማለት ነው የተለያዩ ማህበራዊ ፖለቲካዊ እና መሰል ውጤት ያላቸውን ሀቆችን እውነቶችን የታፈኑ ሀቆችን እየመረመርን እውነታውን ለማወቅ ጥረት እናደርጋለን በማስረጃ እንሞግታለን እንዲሁም ደግሞ የሀሰብ ትርክቶችን እናፈራርሳለን በሀቅ በሀቅና በማስረጃ እንሞግታለን ማለት ነው የፖለቲካ ሴራ ነው ብለን የምናስባቸውን ነገሮችም እነሱንም እናጋልጣለን ሀቅን ገኖ እንዲወጣ ታሪክን ማህበራዊ ሳይንስን እና የተለያዩ ዘርፎችን ማዕከል አድርገን ነው ይህንን የምናደርገው ስለዚህ እንኳንም ወደ ሀተታ መጣችሁ እንግዲህ ሰብስክራይብ አድርጉ ላይክ ስታደርጉ ደግሞ ተደራሽነቱ ከፍ ያለ እንደሚሆን አስባችሁ ላይክ የሚለውን ተጫኑ ማለት ነው ስብስክራይብ ያደረጋችሁ ደግሞ ወዳጆች ቤተሰብ እንድትሆኑ እንዲሁም ደግሞ ቻነሉን እንድደግፉና እንድታሳድጉ ጆይን የሚለውን በመጫን አባል እንድትሆኑ እንጋብዛችኋለን የዛሬው ጉዳያችን የኩሽ ኤምፓየር የሚለው ወይም የኩሽ መንግስት የሚለውን ሀሳብ ምንነቱን እናያለን እንዲሁም ደግሞ ከጀርባው ያሉትን እሳቢዎች ፖለቲካዊ ፍላጎቶች ያስከተለውንም ጉዳትና የደም መቀባት እንዲሁም የደም ፖለቲካ እሱን ሁሉ እንመለከታለን ምን እንደሆነ ግቡ ግባቸው ምንድን ነው የሚለውን እናያለን ማለት ነው ስለዚህ አሁን ወደ ጉዳያችን እንገባለን በቅድሚያ የኩሽ ኤምፓር የሚለውን ከመመልከታችን በፊት ኩሽ ምንድን ነው የሚለውን ማየት ይኖርብናል እንግዲህ በኩሽ የሚለው ቃል ከመጽሐፍ ቅዱስ የተወሰደ ቃል ነው ኩሽ በመጽሐፍ ቅዱስ እንግዲህ ኖህ ሶስት ልጆችን ይወልዳል ካምን ይወልዳል ሴምን እንዲሁም ያፌትን ያፌት አውሮፓን የአውሮፓውያን ነጮችን ይወልዳል እንዲሁም ደግሞ ሃም ወይም ደግሞ ካም በእኛ ካም ነው ነጮች ደግሞ በፈረንጃፍ ደግሞ ሃም ይሉታል በእንግሊዝኛ እሱ ደግሞ ጥቁር ህዝብን ይወልዳል ሴም ደግሞ ቀይህ የሚባለውን ይህን የእስራኤላውያን የአረቦች እንዲሁም ደግሞ የአበሾች ወዘተ እነዚህ ሁሉ ጥንተ አባት ሆኖ ይገለጻል ሃም ደግሞ ሀም ከሚወልዳቸው ልጆች ውስጥ ዋናው ኩሽ ነው ኩሽ የጥንተ ኢትዮጵያውያን አባት ነው ተብሎ ይታመናል አንዳንድ በዚህ በውጭ ዓለም ያሉ የተረገመው እሱ ነው ይላሉ ግን ውሸት ነው ከነአን የሚለውን ልብ አይሉትም ከነአን መጽሐፍ ቅዱስ ላይ ኖህ ከነአንን ይረግመዋል ከነአንን ይረግመዋል ግን ኩሽን አይረግመውም ይሄ ግን እንዲሁ በመጽሐፍ ቅዱስ ያለ ነገር እንጂ ሌላ አይደለም ለማንኛውም ኩሽ የሚለውን ስንመለከት የአበሻ መንግስት የአበሻ መንግስት የጥንቱ የአክሱም መንግስት ከዛም በፊት የነበረው ከየትኛው ነው ከሀም ነው ወይንስ ከሴም ነው ብለው የሚጠይቋሉ ወይም ከካም ነው ወይንስ ከሴም ነው ከኩሽ ወይንም ከሴም ብለው የሚጠይቋሉ እንግዲህ በመጽሐፍ ቅዱሱ አጠራር ከሄድን ወይንም ይሄ ጥንታዊ በሆነው በዚህ እሳቤ ከሄድን ይሄ የአክሱም መንግስት ከሁለቱ ውህደት የተፈጠረ እንደሆነ ይታመናል እንደውም አንዳንዶች ምን ይላሉ የሶስቱም የካም የሴም የሴምና የያፌት የሶስቱም ዘሮች ተዋህደው ያሉበት ጥንተ ማንነት ወይም መንግስት እንደሆነ ይገልጻሉ ሆኖም ግን ኢትዮጵያ የሚለው ስም ከኩሽጋ ያያዛል ብለው የሚያስቡም አሉ ሆኖም ዋናው ቁም ነገር ምንድን ነው የኩሽ መንግስት የሚባል ነበረ በታሪክ የኩሽ መንግስት አንደኛው ናምሩድ የሚባል የኩሽ ልጅ የመሰረተው በጣም ጥንት መንግስት ነበረ እሱ ግን ቦታ አፍሪካ ውስጥም አይደለም የናምሩድ የኩሽ ልጅ ናምሩድ የእሱ መንግስት የነበረው መሀልኛው ምስራቅ ነው ዛሬ ባቢሎን በሚባለው ምድር ማለት ነው በመሀልኛው ምስራቅ ነው የነበረው በእስያ አህጉር ማለት ነው ይሄ እንግዲህ መጽሐፍ ቅዱስ ላይ ያለውን ስንመለከት ነው ስለዚህ የኩሽ መንግስት ሲጀመር መሰረቱ የነበረው አፍሪካ ውስጥ አይደለም ማለት የኩሽ መንግስት ካነሳሱ ጥንት ማለት ነው በዘመነ መጽሐፍ ቅዱስ በጣም ወደኋላ ስንሄድ እስያ አህግር ውስጥ ነው የነበረው በኋላ ደግሞ የኩሽ መንግስት ስያሜው ኩሽ የተባለ መንግስት ደግሞ ተመስርቷል ያ ራሱን ኩሽ ተብሎ የሚጠራው መንግስት የነበረው የት ነው በአፍሪካ አህጉር ውስጥ ብለን ስናይ ደግሞ ቦታው የነበረው የዛሬዋ ሱዳን የሱዳን ምድር ከግብፅ ወረድ ብሎ ይሄ ኑቢያ የሚባለው እንዲሁም እንደ ሜሮዌ እንደ ናፓታ ያሉ ታላላቅ ከተሞች የነበሩበት አካባቢ ነው ስለዚህ ኩሽ የሚባለው መንግስት በጥንቱ ከሄድን የነበረው እዛ ጋ ነው ማለት ነው የኛ አሁን ደግሞ ይሄ የአበሻው መንግስት የጥንት አክሱማውያን መንግስት የነበረው አሁን ያለንበት ምድር የዛሬዋን ኢትዮጵያና ኤርትራን ጨምሮ ማለት ነው በስትክክል እሱን ካየ ነው እዛ ላይ የነበረው ዘር እና ህዝብ ምንድን ነው ብለን ካየን ያ በአንድ በኩል በስተቀኝ ወደ ምስራቅ ከተመለከትን ለአረቢያ ቅርብ ነው ወጣ ማለትም ይሄ የመሀለኛው ምስራቅ ያለበት ክፍል አለ እንዲሁም ደግሞ ወደ ምዕራብ ስንመለከት ደግሞ የኩሽ መንግስት የነበረበት የሱዳን ምድር አለ ማለት ነው ስለዚህ ሁለቱ መሀል ያለ ስለነበረ የጥንት ኩሻውያንና የጥንት ሴማውያን የነበሩበት ምድር ነው ሁለቱም ነበሩበት ማለት ነው በመንግስትነትና በስልጣኔ ደግሞ ከተመለከት ነው እዚህ ላይ ለምሳሌነት እንግዲህ ባህላዊ ታሪክንና እንዲሁም የምዕራባውያን የጻፉትን ሁለቱን አስማምጠን ካየ ነው የዛሬዋ ኢትዮጵያ የእኛ ኢትዮጵያ ማለት ነው የጥንት ህዝብ እና መንግስት ምን አይነት ማንነት ያለው ነው ብለን ስናይ የሁለቱም መሆኑን ነው የሚያሳየው አሁን ብላቴን ጌታ ክሩይ የጻፉታል አሁን እሳቸው የጻፉትን እንደው ንሰንሽ ተቀባይነት ኖሮት የነበረው እስካሁንም በእኔ እይታ አለው ይማም ነው የጥንት የሴማውያን የአጋዚያን መንግስት የነበረበት ነው ያ ደግሞ የሆነው በታሪክ መሰረት አትሊስት እነ ብላቴን ጌታ ህሩ የጻፉት አለ የተለያዩ ምዕራባውያን የሚጽፉት ከዛ ጋ የተያዘው የሴም ወይም ደግሞ ሴምኛ የሚናገሩ ወይም ሴማውያን የሆኑት የጥንት ኢትዮጵያን የአበሻ ህዝብ ጥንታያቶች ማለት ነው ልሳናቸው ግዕዝ ወይም ቀደምት ግዕዝ የነበረ እነሱ ደግሞ አጋዚያን የሚባሉ ናቸው እነሱም ነፃ ነው የተባሉት ይሄ ደግሞ የጥንት ኩሻውያን ከራማ ከሚባል የህንዶች አምላክ የሆነ በጊዜው ደግሞ ንጉሳቸው የነበረ ከእነሱ ጋር ጦርነት ገጥመው እንደነበረ ነው ጦርነት ገጥመው እነዚህ ሴማውያኑ እነዚኞቹን የጥንት ጵዮሪ በሚባል ንጉስ ዘመን የኩሻውያኑን ነፃ እንዳወጣቸው ነው የሚገልጹት ከዛም በኋላ ግን ላለፉት አራት ሺህ ዘመናት የዛሬዋ ኢትዮጵያ ላይ የነበረው መንግስት በዋናነት የሴሜቲክ ልሳን የሚናገሩ አጋዚያን የመሰረቱት ስልጣኔ እንደሆነ የግዕዝ የአጋዚያን የግዕዝ ስልጣኔ እንዲሁም ደግሞ ግዕዝ ወለድ የሆነ ስልጣኔ መሆኑን ነው የሚያትቱት ይሄ ደግሞ ምንን ይወልዳል የደአማትን የአክሱምን መንግስት ይፈጥራል ማለት ነው ይሄ መንግስት ከኩሽ መንግስት ጋር ጎረቤት ሆኖ የኖረው ስለዚህ የኩሽ መንግስት የሚባለው የኛ ሳይሆን ጎረቤታችን የነበረው መንግስት ነው ሱዳን ላይ የነበረው መንግስት ነው እነሱ ደግሞ ኦቨርላፕ ነበር የሚሉ ሰዎች አሉ ማለት ነው ይሄ የእኛ መንግስት ያኛውን ጠቅልሎ የነበረበት ጊዜ ነበረ የሚሉ አሉ እሱን እንመለከታለን ነገር ግን የኩሽ መንግስት የሚባለው ሱዳን ላይ የነበረ ነው የዛሬዋ ሱዳን ምድር ላይ እዛ ደግሞ የራሱ ነገስታትና መሪዎች የነበሩት ነው እነሱም ከሮማውያን ጋር ሁሉ ጦርነት ገጥመው ያውቃሉ ካንደኬ የሚባሉ የሴት ነገስታት የነበሩበት እንዲሁም ደግሞ ስማቸው አማኒ ወዘተ የሚባሉ ካንደኬዎች ነበሩ ካንደኬ ማለት እናት ንግስት እንደማለት ነው ኩን ማር እንደማለት ነው ይሄ የኩሽ መንግስት የነበረው ጥንት ኩሽ መንግስት የነበረው እዛ ቦታ ላይ ነው በአክሱማውያን ዘመን ደግሞ ኤዛና የሚባለው ንጉስ ከነሱ ከኩሽ መንግስት ከኩሻውያን ጋር ገጥሞ ጦርነት ገጥሞ አሸንፎ ምዕራዊን እንደጠቀለለ ይገለጣል እንደውም ራሱን ንጉሰ ነገስት ዘኢትዮጵያ ወይንም ደግሞ የኢትዮጵያ ንጉስ ራሱን ያለው በዛ ምክንያት እንደሆነ የሚናገሩ አሉ ስለዚህ ንጉሰ ነገስ ዘኢትዮጵያ የሚለው የንጉሳዊ መጠሪያ ወይንም ደግሞ ኢትዮጵያ የሚለውም ቃር የተካተተው በዛ ምክንያት እንደሆኑ የሚገልጹ ተመራማሪዎች አሉ ይሄ መታወቅ አለበት በሌላ ጎኑ ደግሞ ኢትዮጵስ የሚባል ንጉስ እንደነበረ የሚገልጹ ሰነዶች ደግሞ አሉ ይሄ ባህላዊ ታሪክ ብለን እንወስደው እንችላለን ዋናው ቁም ነገር ምንድን ነው አሁን በእኛ ዘመን የኩሺቲክ በሚል ትን ምደባ ያሉ ልሳናት ቋንቋዎች አሉ መሀል ኩሽቲክ አለ ሴንትራል ኩሽቲክ የሚባል አለ እንዲሁም ደግሞ የሃይላንድ ኢስት ኩሽቲክ ወይም ምስራቅ ኩሽቲክ የሚባል አለ ወዘተ እንዲሁም አሁን ኦሮሞ ወይንም ደግሞ ኦሮምኛ የኦሮሞ ቋንቋ ኩሽቲክ ከሚለው ካቴጎሪ ውስጥ የሚመደብ ነው ይሄ ቋንቋ ነው ቋንቋ ነው እንዲሁም ደግሞ ሴሚቲክ በሚባለው የልሳናት ካቴጎሪ ደግሞ አማርኛ አለ ግዕዝ አለ ትግርኛ አለ ወዘተ በኩሺቲክ ደግሞ ከኦሮምኛ ባሻገር ለምሳሌ የአገው ልሳናት አሉ ወዘተ እነዚህ እነዚህ አሉ አሁን ኩሺቲክ የሚለውን ካቴጎሪ የልሳን የቋንቋ ካቴጎሪ በመጠቀም የኩሽ መንግስት ራሳቸውን እኛ ኩሽቲክነን ነን በሚል የኩሽ መንግስትን መሰረት አለን ብለው የሚያስቡ ፖለቲከኞች አሉ ስልጣን ላይ ያሉትን ጨምሮ ማለት ነው ይሄ ከምን የመጣ ሀሳቤ ነው የሚለው ማየት አለብን አንደኛ ዛሬ ያለንበት ምድር የኢትዮጵያ ምድር ማለት ነው የኩሽ መንግስት የሚባል ራሱን የኩሽ መንግስት ብሎ የሚጠራ መንግስት የነበረበት አይደለም የአክሱም መንግስት ጥንት ዳማትና የአክሱማውያን መንግስት እንዲሁም በጣም ኋላ ስ ደግሞ ፑንት የሚባል የነበረበት ነው የኩሽ መንግስት የነበረው ዛሬ ሱዳን የሚባለው ምድር ላይ ነው ማዕከሉ የነበረው ናፓታ ሜሮዌ የሚባሉ ከተሞች ያሉት ታላቅ የነበረ መንግስት ነው በእርግጥ ከሮማውያን ጋር ሁሉ ተዋግቶ ያሸነፈ ነው ጥንቴ ያ የኩሽ መንግስት ግን ጎረቤት መንግስት የነበረ ነው እንጂ የዛሬዋ ኢትዮጵያ ምድር ላይ ራሱን የኩሽ መንግስት ብሎ የሚጠራ በኩሽ ተብሎ የሚጠራት ትልቅ መንግስት የነበረበት አይደለም የነዚህ ሰዎች ትርክት ግን ምንድን ነው ልክ የዛሬዋ ኢትዮጵያ ምድር ላይ ይሄ ኩሽ መንግስት የሚባለው ኢትዮጵያ ምድር ላይ የነበረ እንደነበረ እና አበሾች ደግሞ ከምስራቅ ከመሀለኛው ምስራቅ ተሻግረው ቀይ ባህርን ተሻግረው መጥተው በመውረር ያንን ቦታ በመውረር ኩሾችን አስወግደው የራሳቸውን ሴማዊ የአበሻ ወይም አቢሲኒያን መንግስት መስርተው ኩሾችን እንዳጠፉ የሚያስብ ነው አንድ ሁለት ደግሞ ምንም የሚል ነው የህዝቡ ማንነት ኩሽ ሆኖ እነዚህ ግን ሴሚቲክ የሆኑት ውስን እንደሆኑና ሰለሞናዊ ስሮ መንግስት የሚባል የጥንተ እስራኤላውያን እንዲሁም የጥንተ ሳባውያን የነ ንግስተ ማንነት በህዝቡ ላይ እንደጫኑበት ሳይፈልግ ማለት ነው እንደጫኑበት ይሄ ማንነት ግን የህዝቡ እንዳልሆነ የጎረቤት የየመን የየመን ማንነት እንጂ እንዲሁም የማካከለኛው ምስራቅ ማንነት እንጂ የኢትዮጵያ ውስጥ ያለው ህዝብ ማንነት እንዳልሆነ የሚያትቱ ናቸው ሁለት ሶስተኛ ነገር ደግሞ እስካሁን ድረስ ሺህ ዓመት ሙሉ ይሄ ወራሪ ብለው እነሱ የሰየሙት የበሻ የአበሻውያን የግዕዝ ስልጣኔ ግዕዝ ወለድ ቋንቋዎች አማርኛ ትግርኛ ውዘተ እነዚህን የሚናገረው አካል መጥቶ ኩሽ የተባሉትን አጥፍቶ እንደሆነ እዛ አካባቢ የሆነው እና ሺህ ዓመት ሙሉ ይህን ያደረገው አካል አሁን ደግሞ እነሱ ወደ ስልጣን መጥተው የኩሽን መንግስት ሊያስመልሱ እንደሆነና ይሄ ደግሞ አበሻ የተባለው አቢሲኒያን የተባለው ከየመን መጣ የሚሉት ማለት ነው እሱን ደግሞ አሁን አስወግደው የጥንቱን የኩሽ መንግስት ማስመለስ እንደሆነ ፍላጎታቸው ራእያቸው የሚናገሩና ይህን ደግሞ ማድረግ የሚችለው ታላቁ የኦሮሞ የኩሽ ማንነት እንደሆነ ሌሎችንም ሰብሳቢ እሱ እንደሚሆን ወዘተ የሚያትቱ ናቸው ይሄ ነው ሀሳባቸው ይሄ ሁሉ ግን የቆመው ትልቅ ውሸት ላይ ነው በጣም ትልቅ ግዙፍ የሆነ ውሸት ላይ የቆመ ቅዠትና ራዕይ ነው ወይም ቅዠታዊ ፍላጎት ወይም ራእይ ልንለው እንችላለን ለምን ሲባል አንደኛ ነገር መጀመሪያ ላይ እንደተባለው አሁን ያለው መንግስትና ህዝብ ማለትም የዛሬውን መንግስት ሳይሆን አሁን ያለው ህዝብና የዚህ ህዝብ ቀደምት የነበረው መንግስት ኢንክሉዲንግ ሰለሞናዊ ስረ መንግስትን ጨምረው እንዲሁም ደግሞ ዛጎይ የዛጎይንም ጨምሮ ማለት ነው ሶስት ሺህ ዘመን ያስተዳደረው መንግስት እስከ አፄ ኃይለስላሴ እስኪወርዱ ድረስ ማለት ነው ማን ነው ምንነቱ ተብሎ ሲታይ ነባር ነው ነባር ማለት ምንድን ነው ኋላ ማንነቱን የሚቀዳው ከንግስተሳባ ሳባ ንጉስ ሰለሞን ነው በትርክት ደረጃ እንዲሁም ደግሞ ሳይንሳዊ ድጋፍም እንዳለው እኔ በተደጋጋሚ ሳሳይ ቆይቻለሁ የዲኤንኤ ወይም ደግሞ የዘረመል ምርመራ ያሳየው ነገር ምንድን ነው አሁን ያለው ህዝብ መሬት ላይ ያለው ህዝብ ራሱ የዛሬ 3 ዘመን ወደኋላ ስንሄድ ከጥንት እስራኤላውያን ለቫንት ከሚባለው አካባቢ የዘር ፍሰት የዘረመል ፍሰት ወይም ጂን ፍሎ እንደነበረና ይሄ ሲመሰረት ሎካል ከሆነው ከጥንቱ ማንነት ጋር ውህደት ተፈጥሮ የደም የማንነት ውደት ተፈጥሮ የተፈጠረ ህዝብ እንደሆነ የሚያሳይ ነው ኋላ የሚሄድ ነው ይሄ እንጂ ያጠፋው የኩሽ ማንነት የለም ማለትም ቦታው ላይ የነበሩ ተሰባጥረው የሚኖሩ ኩሽቲክ እና ሴሚቲክ የሚናገሩ ነበሩ እንዳውም በነ ንጉሰ ይዛና ዘመን እሱ ለሁለት ይከፍላቸዋል ጥቁሮችና ቀዮች ብሎ ጥቁሮች ከሚላቸው ውስጥ እነ ማንጉርቶ ኖባ ወዘተ ይዘረዘራሉ ቀዮች ከሚላቸው ደግሞ የሚዘረዘሩ አሉ ሀበሻ አለ ህሚያር አለ ሀይዳን አለ ወዘተ እነዚህ ሴሚቲኮች ናቸው ዛሬ ያለው ህዝብ እንዲሁም ደግሞ ጥንተ እስራኤላውያን ጥንት እስራኤላውያን መጥተዋል ከላይ ከጥንተስ ከእስራኤል ምድር የሰለሞን ሙኩራብ ወይም ቴምፕል መቅደስ ሲፈርስ እሱን ተከትሎ ወደታች የመጡ የጥንት እስራኤላውያን አሉ እስራኤል ታቦት ወይንም ጽላት በዛን ዘመን እንደሆነ የመጣው ነው የሚታመነው ወደ ኢትዮጵያ እንዲሁም ደግሞ ሰለሞና የስሮ መንግስት ከንጉስ ሰለሞን ልጅ ከምንሊክ ቀዳማዊ ምንሊክ ማለት ነው የሚቀዳ ከዛ የተጀመረ እንደሆነ ነው የሚታመነው ይህም ደግሞ ቢያንስ የዘረመል ድጋፍ አለው የዘረመል የዲኤንኤ ምርምር ሰፖርት ወይም ድጋፍ ያለው ነው ሁለተኛ ነገር ከዛ ዘመን በፊት አንድ ሺህ ዓመት የዛሬ አራት ሺህ ዓመት ማለት ነው እስከ ንግስተ ሳባ ድረስ ወደ ከሀምሳ በላይ ሴሚቲክ ሴማውያን አጋዚያን ነገስታት ነግሰዋል በታሪካችን መሰረት እነዚህ በነበሩ ጊዜ ይሄ ጥንተ ሴሚቲክ ቀደምት የሆነውን የግዕዝ ልሳን ከግዝ ወደ ሞደርን ግዕዝ ያደገውን ጥንታዊ ግዕዝ ማለት ነው ይናገሩ የነበሩ ሴሚቲክ ነገዶች የነገደ የወቅጣን ማለት ነው እነሱ እንደነበሩ ቦታ ላይ ይነገራል አሁን ሴሚቲክ ልሳን እና ሴማውያን በኢትዮጵያ ምድር መቸን የመጡ ተብሎ ራሱ ሲታይ 2000 ቢሲ ነው ይሄ ማለት የዛሬ አራት 00 ዓመት ማለት ነው ስለዚህ እዚህ ምድር ላይ ዛሬዋ ኢትዮጵያ ላይ ኤርትራን ጨምረው አራት ሺህ ዘመን የኖረ ሴማዊ ማንነት አለ ይሄ ማንነት የኩሽ ማንነትን ያጠፋ ማንነት አይደለም የነበሩን የኩሽ ነገዶች አብዞርብ አድርጎ ውህድ ማንነት የፈጠረ ነው እንጂ እነሱን እያሳደደ ዘራቸውን ያጠፋ አይደለም የኩሽ ማንነት ኮንሰንትሬትድ ሆኖ በዋናነት የነበረው ጎረቤት ነው ሱዳን ምድር ላይ ነው የኩሽ በራሱ በስሙ ኩሽ ተብሎ የሚጠራ መንግስት የነበረበት ቦታ ማለት ነው ግን አብዝሃው ሴሚቲክ የሆነ የግዕስ ስልጣኔ የፈጠረ ማንነት ያለበት ስለዚህ እንዲያውም በኋላ የአክሱም መንግስት እየሰፋ ሲመጣ ነው ወደ ደቡብ ሲሰፋ ደቡብ ላይ ያሉ የኩሽ ማንነቶች እየተካተቱ ይሄዱት ይሄ መሰረታዊ ስልጣኔው ግን የሰሜኑ የሴሚቲክ ልሳን ተናጋሪው የጥንት አጋዚያን ተወላጅ የሆነው ህዝብ ነው ማለት ነው በዋናነት ጉልህ ሆኖ ደግሞ በኋላ አማራ ወይም ደግሞ አማርኛ ልሳን የሚቀዳው ከዛ ነው ስለዚህ ይህንን ነው የሚክዱት ዋናው አላማቸው ደግሞ ምንድን ነው አንደኛ እስካሁን የነበረውን የማንነት ትርክት ማጥፋት ነው ይህ ምንድነው ንግስት ተሳባ ንጉስ ሰለሞን እንዲሁም ደግሞ ሰለሞና ሱረ መንግስት ይሄ ቅድም እንዳልነው በዘረመል በዲኤንኤ ምርምር የተረጋገጠ ከለቫንት ወይም የዛሬው አስራኤል ምድር የሚቀዳ ደም ያለው ህዝብ ነው ላይ ያለው ይሄ ሶስት ሺህ ዘመን ሙሉ የተሰራ ማለትም ይሄ ማንነት ይሄ ትርክት እዛ ላይ ተመሰረተ ነው ንግስተሳባ ሳባ ደግሞ ደቡብ አረቢያን ጨምሮ የእኛን ምድር ሳባውያን መንግስት የአጋዚያን መንግስት ነው ታስተዳድረ የነበረች ናት ከዛ ነው ይሄ ኤፒክ ወይንም ደግሞ የማንነት ኦሪጅን ስቶሪ የሚቀዳው ከዛ ነው የኛ ህዝብ ትርክት የሚቀዳው ከዛ ነው እሱን ማጥፋት ነው የሚፈልጉት እሱ ወራሪ ማንነት እንደሆነ አድርገው በማቅረብ ትክክለኛ ትርክት ብለው የሚያስቡት እነሱ ኩሽ የሚለው ነው ስለዚህ እሱን መጫን ነው የሚፈልጉት ያኛው ተጭኖብን ነበር እሱን አጥፍተን ይሄን እናስመልሳለን ባዮች ናቸው ነገር ግን የሚመለስ ነገር አይደለም ነባርና እስካሁን ላለፉት አራት ሺህ ዘመናት የነበረው የግዕዝ ስልጣኔን የፈጠረው ማንነት ነው ሴሚቲክ የሚናገረው ግዕዝ እና ግዕዝ ወለድ የሆኑን ልሳናት አማርኛን ወዘተም የሚናገረው ህዝብ ቦታ ላይ ነበረው የዛ ዶሚኒየን የዛ ህዝብ ዶሚኒየን ነው አካባቢ የኩሽ መንግስትና ዶሚኒየን ጎረቤት ነው የነበረው ሱዳን ምድር ላይ ነው የነበረው ያ ማለት እዚህ የአበሻው መንግስት ውስጥ የኩሽ ማንነት የለም ማለት አይደለም ኩሻዊ መሰረት ያላቸው ማነቶች አሉ ነገር ግን አብዞርብድ ሆነው ውህድ ማንነት ፈጥሮ አይኖሩ ናቸው ስለዚህ ለዚህ ነው ኩሽቶ ሴሚቲክ እያሉ ቋንቋውንም ህዝቡንም ሲገልጹ የነበሩት የቀድሞ ምሁራ በተለይ ነገር ግን ዶሚነንት የሆነው ጉልህ የሆነው የሴሚቲክ ስልጣኔ ግዕዝ ስልጣኔ የሆነበት ምክንያት ዋናው ትልቁ መሰረት የነበረው እሱ ስለሆነ ነው እዚህ ምድር ላይ የእኛ የኢትዮጵያ ምድር ላይ እንዲሁም ደግሞ ህዝቡን ጨም ህዝቡ በራሱ የዛ ፍጡር ነው የዛ ተወላጅ ነው እንጂ እዚህ ህዝብ ላይ የተጫነ ማንነት አይደለም ይሄ ትርክት የራሱ የህዝቡ ማንነት ነው የራሱ የህዝቡ ትርክት ነው ይሄንን ነው እነዚህ ሰዎች የካዱ ያሉት እዚህ ላይ ግን አላቆመም ይሄ እሳቤ እየተቀነቀነ እየተቀነቀነ ሄዶ ወደ የት መጣ አንደኛ ሴሚቲክ ማንነትን የአቢሲኒያን የሆነውን የአማራውን ማንነት እንዲሁም ደግሞ የአማራ ወገን የሚባሉትን ነገዶች የሴሚቲክ ነገዶች የእነሱን ማንነት ኢላማ ማድረግ መጣ ምን ማለት ነው በአጠቃላይ አቢሲኒያን የሚባለው ማንነት ጠላት ማንነት ነው ወደሚል ፍረጃ ገባ አንድ ሁለተኛ ምን አይነት ትርክት እያዳበረ መጣ ሰለሞናይ ስረመንግስት ጠላት ስረመንግስት ነው እንደውም ደግሞ ሲያመቻቸው በሀሰት ላይ በተረትተረት ላይ ተመሰረተ ነው ማለት እያወቁ ህዝቡ ሴሚቲክ መሆኑን ያምናሉ ለዛ ነው እንደውም ይሄ ህዝብ ወራሪ ነው ያሉት ማለትም ለይተው ማለት ነገር ግን ኮንቪኒንት ደግሞ እንዲያመቻቸው ደግሞ የራሳቸውን ልጅትመሲ ለመስጠት የውሸት ትርክት እንደሆነ ሀሳዊ ትርክት ተረትተረት እንደሆነ መናገር ጀመሩ እዛ ላይ አላበቃም ይሄ ነገር ፖለቲካዊ ቅርጽ እየያዘ መጥቶ ምን መጣ የድሮውን የኩሽ መንግስት አስመልሰን ይህን ህዝብ አናሳ እናድርገው ወይም ደግሞ እናጽዳው እናጥፋው የሚል ሀሳብ ይዘው መጡ ማለት ነው አሁን የኩሽ ኤምፓየር የሚለው ኩሽ መንግስት የሚለው እንዲህ አይነት የደም ፖለቲክስ የሚያራምድ ማለት ነው የሴሚቲክ የሆነው ህዝብ ሴሚቲክ የሆነው ህዝብ ምናልባት የኢትዮጵያ ግማሹ ህዝብ ማለት ያንን ህዝብ በጠላትነት የመፈረጅ እንዲሁም ደግሞ ከጠላትነትም አልፎ ጥቃት የመፈጸም ለዚህ ነው አማራው ወደ መጣችሁበት ወደ የመን ተመለሱ እየተባለ የሚጠቃው በዚህ ምክንያት ነው እንዲሁም ደግሞ ሰለሞናዊ ስረ መንግስትን የተለያዩ ስሞች እየሰጡ ነገስታቱ የሚጠለጠሉት በዚህ ምክንያት ነው ይሄ ትርክት ነው እሱ ብቻ አይደለም እንደውም አሁን እንደ የተለያዩ ራሳቸውን ሐኪም አበበች እንዲሁም ደግሞ ፍቅሬ ቶሎሳ መሪ ራሳማን ምናምን የሚባሉ ሰዎች መጥተው የሰለሞና የሱረ መንግስትን ትርክት እንደ ጠላት ትርክት ዝም ብሎ የውጭ የባዕድ ማንነት እንደሆነ በማድረግ ሌላ ተረት ፈጥረው ከዛ በፊት የሆነ የኩሽ መንግስት እንደነበረና እንደውም የተለያዩ ስሞች እየፈጠሩ ማለት ነው ምንም ሰነድ ላይ የማይገኘው ስሞችን እየፈጠሩ እነሱ እንደነበሩ ዋናው የዚህ የአማራውን ጨምሮ እውነተኛው ህዝብ ማንነት ይሄ ነው በማለት ህዝቡ የኖረበትን እና የኖረለትን የሞተለትን ማንነት ትርክት ለመደምሰስ ሲንቀሳቀሱ ታይተዋል ይሄ ብቻ እነሱ እንደውም በትርክት ደረጃ የህዝብ ስነልቦና ላይ የዘመቱ ናቸው ፖለቲካዊ ቅርጽ ደግሞ ራሱ የነሱ ፖለቲካዊ ውጤት አለ ፖለቲካዊ ቅርጽ ደግሞ ይዘ የመጣው የትኛው ነው የኦነጋውያን አሁን ያለው የእነ አብይ አህመድ የነሽ ሽመልስ አብዲሳ ዘተ አገዛዝ ነው እሱ ደግሞ ጭራሽ ሴሚቲክ የሚባል ማየት አይፈልግም ሽመልስ እንደውም ወጥቶ ንግግር እያደረገ እብራዊ ወይም እስራኤላዊና የአረብ ስም ያላችሁ በማለት ይህንን ስም እናስወግዳለን አይነት ንግግር አድርጓል ይሄ ዛሬ ላለንበት ሰቆቃ ለምናየው ሰቆቃ የአማራው ሰቆቃ ጦርነቱ የሁለት ዓመቱ ጦርነት እንዲሁም አማራውና ትግሬውን የማጨራረስ ፍላጎት የዚህ ሁሉ ፕሮጀክት ነው ይሄ ሁሉ የሚካሄደው ደም መፍሰስ ይሄ ሁሉ ጀኖሳይድ ይሄ ሁሉ እልቂት ማንን ኢላማ ያደረገ ነው ሴሚቲክ ማንነትን አቢሲኒያዊ ማንነትን ኢላማ ያደረገ ያንን ለመደምሰስ የሚፈልግ ነው ሌላው ቀርቶ በዚህ የሴሚቲክ ማንነት ውስጥ ለ300 እና 4 ዓመት የኖረውን የአገው ማንነት እሱን ኩሻይ ልሳን ነው የምትናገረው በማለት ጠምዝዘው የአበሻ ጠላት ለማድረግ የአማራው ጠላት ለማድረግ ጥረት ያደርጉ ሁሉ የሚታዩበት ሁኔታ ነው ያለው የጥላቻ ትርክት የተፈጠረ ሰለሞን ስ መንግስት እነሱን እንዳጠፋቸው እንዳሳጣቸው ተደርጎ እየተነገረ ጠላትነትን እንዲለማመዱና እንዲያዳብሩ የዚህ የኩሽ ኢምፓየር ወይም የኩሽ መንግስት አቀንቃኝ እንዲሆኑ ነው በፖሊሲ ደረጃ ማለት ይቻላል መንግስት አገዝ የሆነ ስራ ሲሰራ የቆየው ማለት ነው ይህ ሁሉ ፀራ አማራ የሆነው ትርቅት ጽንሱ ይሄ ነው የተፈጠረው ከዚህ ሳቤ ነው የተወለደው ከዚህ ሜንታሊቲ ከዚህ አስተሳሰብ ነው ስለዚህ ይሄን ህዝብ እንዲያውቅ ማድረግ ያስፈልጋል እንዲሁም ደግሞ ሌላው ትልቁ ነጥብ ምንድነው ኩሽ የሚለውን ስም ለእነሱ መስጠት አያስፈልግም ምክንያቱም ኩሽ የትክክለኛው የኩሽ መንግስትም ሆነ የኩሽ ማንነት ጎረቤት ማንነት ነው የነበረው ማለትም የሱዳን በመንግስት ደረጃ የዛጎይን መንግስት እንኳ ስንመለከት የዛጎይ መንግስት የኩሽ መንግስት ነበር የሚሉ ሰዎች አሉ ነገር ግን የዛጎይ መንግስት የአክሱም ተቀጥያ ለመሆን የተነሳ እንዲሁም የንጉስ ዳዊትን ኮከብ ሁሉ ይጠቀሙ ነበር የዛጎይ ነቀስታት አሁን ለምሳሌ የነጠንጣውድም ዛጎይ ንጉስ ማህተምን ማየት ይቻላል እንዲሁም ደግሞ ቤተማርያም ወይንም ደግሞ የተለያዩ እንትኖች ውስጥ ዛጎይ ቅርስ ይሄ ምንድነው ፍልፍል ይሄ ድንጋይ ተፈልፍለው የተሰሩ አብያተ ክርስቲያናት ውስጥ ይታያል ይሄ ማገን ዳቪድ ወይንም የዳዊት ኮከብ ማለት ነው ይሄ ሰለሞናዊ ስበመንግስትም መንግስትም የነበረ ነው የዛጎይ ነገስታት ራሳቸው የጥንት በእናት በእናት ሀረግ ያክሱማያን ዘሮች እንደሆኑ ነበር ሲያቀነቅኑ የነበረው ከዛም አልፈው የሙሴ የነብዩ የእስራኤላዊው የነብዩ ሙሴ ዘሮች እንደሆኑ ነው ሲያቀነቅኑ የነበረው እንዳውም በዛጉዌ ትርክት ውስጥ ከንጉስ ሰለሞን ጋር በተያያዘ ሁሉ ዘር እንዳላቸው ይናገራሉ ስለዚህ ዋናው ዶሚነንት የነበረው የዛጉዌ ማንነት ትርክት እኛ የኩሽ መንግስት ነን የሚል አልነበርም እንዳውም የዛጎ መንግስት ጦርነት የገጠመው ከዳሞት ከነበረው የነመቶሎሚ ሎሚ የኩሽ መንግስት ጋር ነው ይሄ በኦልሞስት በሱዳን ቦርደር ላይ ነበረ ነው የዛጎን መንግስት እንዳውም ያጠቃው እና የነቀነቀው ሊያፈርሰው የደረሰው እሱ ነበረው። ጦርነት ሲገጥሞ የነበረው ከኩሽ መንግስት ጋ ነው ከዳሞት ጋር ማለት ነው ከነመቶሎሚ ጋ ጋር ነው ሲዋቁ የነበረው የዛጎን መንግስት ደግሞ ደግፎ ከነሱ ጋር ተሰልፎ ይህንን የኩሹን የነመቶሎሚን መንግስት ሲወጋ የነበረው ደግሞ አማራው ነው ስለዚህ ይሄ ሁሉ ውሸት ላይ የተመሰረተ መሆኑን ያሳያል እና ኩሽ የሚለው ስም ለእነዚህ ራሱ የሚገባ አይደለም አሁን ያለው ኦነጋውያን ትርክት ጥንት ከነበረው የሱዳን ላይ ከነበረው ከሜሮዌ ከናፓታ ይቀዳ የነበረው የኩሽ መንግስት ጋር ምንም የሚያገናኘው ነገር የለም በታሪክ በማንነት በቋንቋ አይገናኝም ኩሽቲክ ቋንቋ ይናገራል ማለት የኩሽ መንግስት ተወላጅ ነው ማለት አይደለም ስለዚህ እነሱ ቋንቋ የቋንቋቸው ካቴጎሪ ኩሽቲክ ስለተባለ ያንም በመጠቀም ፖለቲሳይዝ አድርገው የኩሽ መንግስት ብለው ልክ ጥንት የነበራቸው ታላቅ መንግስት እንደነበር አስመስለው ለመመስረት ነው የሚፈልጉት ይሄ ግን ተቀባይነት የለው ያለው ተቀባይነት ያለውና ሀቁ ምንድን ነው የጥንት አክሱማውያን መንግስት እንዲቀጥል ላለፉት 800 ዓመታት ከአማራ ከቤተ አማራ የተነሱ የአማራ ሰለሞናውያን ነገስታት ሲታገሉ የኖሩት የጥንቱን የአክሱም ስልጣኔ ለማስጠበቅ ነው የአክሱም ስልጣኔ ምንድነው ግዕዝ የግዕዝ ስልጣኔ የአማራው ስልጣኔ የአበሻው የአቢሲኒያን ስልጣኔ ይሄንን ለማስቀጠል ነው እነዚህ ነገስታት ሲዋደቁ ስልጣኔውን ፕሪዘርቭ ሲያደርጉ ሲጠብቁ የኖሩት የእኛም ሀላፊነት ይህን ማንነት ለማጥፋት የተነሳው ይህ አገዛዝና ይህ አካል ግቡን እንዳይመታ መታገልና ሪዚስት አድርጎ ይህንን እውነተኛውን ግዕዝ ወለድ የሆነውን ስልጣኔ እና ማንነት ማስጠበቅ የአማራውን ህልውና ማለት ነው እንዲሁም ደግሞ የአማራው ወገን የሆኑን እነሱን ጨምሮ ይመለከታል ምክንያቱም ይህ ስልጣኔ ስለሆነ ማለት ነው ያንን የማስጠበቅ የማስቀጠል እዳ እና ሀላፊነት አለበት ስለዚህ ይህንን ነው የምለው አመሰግናለው እንግዲህ ሀተታ ቻነልን ሰፖርት ማድረግ እንዳትረሱ ጆይን የሚለውን በመጫን አባል እንድትሆኑ ጋብዛችኋለው እንዲሁም ደግሞ ቀጥታ ሀተታን ሰፖርት ማድረግ መደገፍ የምትፈልጉ በተጠቀሰው ስልክ ቁጥር ዶኔት ማድረግ ወይንም ሰፖርት ማድረግ ትችላላችሁ እንዲሁም ዲስክሪፕሽኑ ላይ ያለውን ሊንክ በመጫን ዶኔት በማድረግ ምንሰራውን ስራ ማጠናከር ትችላላችሁ ከዚህ ውጭ ሰብስክራይብ አድርጉ ጆይን አድርጉ እንግዲህ በሌላ ሁነኛ የሆነ ርዕሰ ጉዳይ ተመልሰን እንገናኛለን አመሰግናለሁ ደናሁን